Lomi tara tara lo, mi tara tara lo, mi tara tara. ቅዠቱ የሚጀምረው በመሳደድ ነው። ራሳችንን ለማዳን እንሯሯጣለን። እንታገላለን። ስፍራ ሁሌም የተለየ ነው። አንዳንዴ ከተማ ውስጥ፣ አንዳንዴ በዛ ክፉ የመሳፍንት ልጅ ቤት መተላለፊያ ላይ። ለምንድን ነው እንደዚህ የምታየኝ? ሰላም እንልሻለን። አንዳንዴ እዚሆን በረሃ ውስጥ አውር ፈልጋለሁ። አንዳንዴ እንግዳ ፍጡር አፍቃሪ ሆናል። አንዳንዴ የሰው ልጆች ካውሮች ይከፋሉ። ጥቁርና ነጭ ያለመሆኗ ነው። ህይወት ባለቀለም ነች።